السلام عليكم ورحمة الله وبركاته. ودي شانالي بيتسابوش انديت ناتشو اللي سلام ناتشو ايني قهولو سلام نو الحمد لله. ان شاء الله انقديش حبايبي لشانالي ديسكو ناتشو في شانالي سبسكرايب يا درقاتشو اللايك شير يا درقاتشو ان شاء الله ببرثاتوين. زاري ما سايتشو قا يهولت تقودين ياموش مهيدو ودي مهلان بانو مهيدو ما عندي بوتان مهيدو مزاو النسو انتنيلو تان እቃው የሚያውቀው አንድ ሰው ነው አስቤዛ አንድ ሰው ነው ሁለቱም ጓደኛሞች ናቸው ማለት ነው። እንግዲህ ይሄ እቃ ፍራሽ አላት እህታችን ፍራሽና ትራስ 10 ትራስ 2 ፍራሽ 6 ኩርሲ አላት የባለዚች እቃ ማለት ነው። ከዛ ደግሞ እዚህ ውስጥ እንደምትመለከቱት አራት ተካያ ይመስለኛል በጣም ቆየና እኔ ጋር ከተቀመጠ የስራ ሁለት ራስ ያራት ፍራሽ ይመስለኛል ከይሄላው ዓለም ብቻ ነው ያዘረገፍኩትም ያው እንደታሰረ ገና ዛሬ እየፈታሁት ነው ማለት ነው። ምክንያቱም ምን ያሁን አስቀምጭልኝ ስትሉ ያው አስቀምጣለሁ እኔ ጋር ይቀመጣል መጨረሻ ላይ ስትወስዱ ነው የሚፈታው። ያው መጣኑንም ሁሉንም ስልክ ያያዩ የሆነ ዴፕተር ያያዩ ካልሆነ በስተቀር እየፈታሁ እንትን አልልም እና ለዛ ነው ሀበይቢ ኢንሻአላህ። እንግዲህ ቪዲዮውን እስከመጨረሻው ካያችሁ ብዙ ነገር እንትላላችሁ ብትጠቀማላችሁ በያስባለሁ። ያኒ አንደኛ በፊት እቃ ለምሳሌም ቤታችሁን ከጨረሳችሁ ምናምን እቃ ለመግዛት ፕሮግራሙ ካላችሁ ነው ፕሮግራሙ ካላችሁ እቃ መግዛት ያኒ ትርፋማ ያደርጋል። ለምን ካላችሁኝ መግዛት ካልቀረ ነው ማለትችሁ እዚህ ጋር ግዴታ ነው ይልኩ ሳይሆን መግዛት ካልቀረ መግዛትንም ያክል ይለም አንድ እንዲቃዎች ራሱ አሉ በርግጠኝነት በየምነግራችሁ ማለት ነው። ለምሳሌ እንደምልበላችሁ ብቻ በጣም ብዙ ቃ አሁን ላይ በጣም ጨምሮ ብረድስ ራሱ ያ ብረድስ ከታችን የምትመለከቱ እሱ አሁን ከጋብዬ ላሳያችሁ የብረድስት አሁን በጣም በስተያት 9300 ብር ገብቷል። በጣም በስተያት የዛኔ ግን 8200 ብር ይሁን ነው የገዛውላት እና ምንም ማለት ብሩን እርግጥ ለሚሰራበት ከሆነ የሚሰራ ብር ያው አከሰራ ይባላል። ግን ቁጭ አርጎ ብር ቁጭ ከሆነ ቁጭ ከሚል እቃው ላይ ቢቀመጥ የተሻለ ነው። ግን ይሄን ለምሳሌ አልኳችሁ እንጂ ሁሉም እቃ እንዲጨመር ነው አላኩልኝ። ወደ እቃው ስገባ እንግዲህ የእህታችን ወደ መሐላም በሚሄደው ቃዋ የባዝዝች መሰረት እንደ ቃውን እንደዚሁ ያወጣው ሐሳያታለሁኝ። ይሄን ብርጭቆ አዘይ ነበር የበረዶ ከዛ ወሰውን ግን እኔ ዘን ይገዛሁት ይቅርታ አርጉልኝ ያንን ይያለው አራማ ሆነ ምክንያቱም አስቸጋሪ ነው። ይቺንም የሾርባ ገዝቼላታለሁ። ከዛ በመቀጠል ደግሞ እቺን ብርጭቆ በአብዛኛው የታችን ንቃ በኔ ምርጫ ነው የተገዛው። ማሻአላህ የሚያማምሩ ቃዎች ናቸው። እቺንም እንዴት ልብሽላታለሁ። ከዛ የቁርጥ ሳህን ሳፋ ይሄ ደግሞ ሳፋ ይቺ አሁን ለዳቦ ምናምን አሪፍ ናት። ከዛ ይሄ ደግሞ ለሊጥ በጣም አሪፍ ነው ማለት ነው። ከዛ የስኳር ዕቃ ጭልፋ 3 ሀባ ጭልፋ ተገዝቶላታል። ከዛ ደግሞ ይሄ እናት መፍጫ አክሰሰሪ ያለው ተቃራሪ ያለው እሱንም ገዝቼላታለሁ። ከዛ 3 ነው ካርቶኑ ስፈታ 3 ነው ያገኘሁት ይሄ የፋንዱሻው። ከዛ ደግሞ እንደዚሁ ቢላዋ ተንጠልጣይ እዛ ማማሳያ ገዝቼላታለሁ። ያው ዋጋው አሁን ላይ ያለውና የፊቱ ስለሚለያይ ዋጋ እየነገርኳችሁ አይደለም አሁን የተገዛ ሲሆን እነግራችኋለሁ። እና ዴፍተር አልገለጥኩም ምክንያቱም የግጅ ስለሆነ እና ይሄን ደግሞ አንድ ደርዘን ይመስለኛል ያው ስር እንዲያለ ዛሬ እየፈታው ነው። ከዛ ተደራራቢ ሳህን ባለ 3 እንደዚሁም የሻይ ብርጭቆ ስዕሉ ላይ እንደምትመለከቷት ዲዛይን የገዛሁላት 12 ሀባ ነው። ለምን ማየቱ በጣም ጥሩ ነው። አንድ ጊዜ ወላሂ መርሳት ያጋጥማል። ለምሳሌ እንደ ትሪ ምናምን ነገር የሆነ ካርቶን ውስጥ ለማሰር የማይመቹትን እቃ ዳር ላይ በጎን እናረጋዋል እና የዛኔ ሳወጣ ምናምን እረሳዋለሁ። ከቤታችሁ ራሱ ከቤታችሁ ወስደችሁ ስፈቱ ያስገዛችሁኝ እቃ ካጣችሁት ቀጥታ ጠይቁኝ የተገዛውን ነገር በቃ
እዚሁ አንስቼ እዚሁ ከተረሳ እዚሁ አንስቼ ስጣለሁ። ያለዚያ ደግሞ በቃ ምን ችግር የለውም ማለት ነው። ግን ማየቱ በጣም ኸይር ነው። እኔን ራሱ ብዙ ልጆች እያስታወሱኝ ነው። የሆነ ነገር ገዝቼ ቪዲዮ ላይ አላቀርበውም አንድ ጊዜ ያስታውሱኛል። ግን ማለት ነው እዛ የኬክ ሳህን ገዝቼላታለሁ። የሩዝም እንደዚሁ አላት ማለት ነው። የቁርጥ ሳህን በዛን ታይም እንደዚች አይነት ነበር ፋሽኑ የሆነው። ይችን አንዲት ገዝቼላታለሁ። ከዛ የጁስ መፍጫ ይህን ከስሩ እንደምታዩት ይህንንም ተገዝቶላታል። ከዛ መጋረጃ፣ ከዛ የሽንኩርት መክተፊያ፣ የቡና መቁለያ፣ ረከቦት፣ የስኳር እቃ አለው ምን አለው ሁሉ ነገር ያለው አንድ ረከቦት ይህንን እንደምታዩት። ከዛ ይሄ ያው ፌርሜሎ ተብዬው ነው አለው። ዞሮ ዞሮ አስቤዛ ሌላ ነው። ከዛ ፊንጃል አንድ ደርዘን ለዚህ ረከቦት ማች የሚያደርግ አንድ ገዝቼላታለሁ። እንደዚሁም ኒኬል እንደምታዩት ኒኬል፣ የፍርፍር ሳህን። እነዚህ ሳህኖች በነገራችን ለሀበይቢ እነዚህ በጣም አሪፍ ትሪ ናቸው። ትሪ ሆነው ትንንሽ ማለት ነው። ለፍርፍር ለልጅ መስጫ ቢወድቁ ምን ቢሉ በጣም ኳሊቲ እቃዎች ናቸው። ውድም ናቸው ግን በደንብ ላሳያ የፕላስቲክ እቃ ከማብዛት እንደዚች አይነት ነገር ከማይካው ራሱ ይሄ በጣም ጠንካራ ነው። ማይካም ሆኖ ጠንካራ አሉ፣ ግን ይሄ አሁን ቢያመልጥ ቢወረወር ልጆች ቢያምዘገዝጉ ምናምን በጣም በነበረበት ነው የሚገኘው። አሪፍ እቃ ነው ማለት ነው። ከዛ ደግሞ ይህን የወጥ ባሊ ሴሪውን ነው የወሰደችው የገዛችው ማለት ነው። ከዛ ይሄ ማይካ በሰዓቱ ይሄ ማሻአላህ፣ ይሄ ነገር እንኳን ፋሽን አይጥለውም፣ በጣም ቆንጆ ነው። ከዛ ይሄ ብረት ድስት 8200 ብር የተገዛ ነበረ። እንደዚሁም 12 ሀባ ምንድን ነው የሚባለው አሁን ላይ ጠፍቷል። ይሄ የምታዩት የሾርባ ኮቡ ይሄ እየጠፋ ነው ማለት ነው። በባለፈው አጥቼ ተመልሻለሁ። ከዛ እንዲህ በብረቱ ይሄ ወርቃማውን ቲፕሲ፣ ከዛ የማይካውን ይሄን እንደነገርኳችሁ። ከዛ ደግሞ መጥበሻ እዛ ወደ እንደምታዩት በጣም ቆንጆ መጥበሻ፣ ያን መጥበሻ አሁን ላይ በጣም ተወዷል። ቆንጆ ኳሊቲ የሆነ ቀናየችት። ይህንን ሶስት ሴር ገዝቼላን ነበር። ከዚያ የሽንኩርት ሰላና የፓስታ ማጥለያ፣ የእቃ ማንጠፍጠፊያ፣ የልብስ ሰላ። በጣም ያዲክ ማልሀባይ ብያው። እንግዲህ ሁሉንም በደንብ አለማሳየት ይቅርታ ጠይቃለሁ። በጣም ስለደከመኝ ነው። አሁን በጣም መሽቷል። ከዚያ ቲሪ፣ ይሄ ቲሪ በእሷ እቃ ጎን ነው ያገኘሁት። ከጽሁፉ ባየውም እንትን ላገኘው አልቻልኩም። ብቻ ከእሷ ጎን ነው ያገኘሁት። ካልገዛች ተመልሰዋለች፣ ከገዛችም ደግሞ ያው ገዛችው ነው። እና ትሪው ይሄም የተገዛላት ይመስለኛል ለእሷ ማለት ነው። ከዛ የጓደኛዋ ደግሞ አስቤዛ ነው የጠለበችኝ። ሽሮ፣ በጣም ቆንጆ ሽሮ፣ 10 ጣሳ ሽሮ የተፈጨ ኬሿ የባለፈው እና ይሄ ተመሳሳይ ነው። አንድ ቀን ስለተገዛ ነው። ላስቲኩ ደግሞ እንደዚህ ቅዳሜ ቀን ሐሙስ ቀን ሲሆን ነው እያዞሩ የሚሸጠው እና አጋጣሚ ሳይገኝ ሲቀር ነው ዝም ብዬ እንደዚህ ያረኩት። ያው ግን እዛ ሄዶ ይገለበጣል፣ ችግር የለውም። ከዛ ደግሞ ይሄን በርበሪ፣ በጣም ቆንጆ በርበሪ ነው። ማሻአላህ 9 ኪሎ ይሄም 9 ኪሎ ነው። አዎ 9 ኪሎ ነው። ይሄን በርበሪ ይመስለኛል፣ ያው ጽሁፉን ሳይ ነው በደንብ የማውቀው። ይሄ ደግሞ ገብስ ነው። ዱቄቱን ግዙልኝ ምናምን ብላ ነበር። ያው ተመካክረ ነው ከዱቄቱን ከመግዛት እና ከቤት ከሚዘጋጅ የሚለውን ነው። ግን 10 ጣሳ ዲፍን ነበር የተገዛው ሀባይቢ። ግን ገብሱ ያን ያህል ብዙ አይወጣውም ዱቄት ማለት። አሁን ይሄ 10 ኪሎ በርበሪ ቅመማ ቅመም፣ ነጭ ሽንኩርት ምናምን አብሮ ስለሚደላለች ዱቄቱ በጣም መሻለ እንደምታዩት ነው። 9ም ሆነ 10ም ሆነ እንደምታዩት ነው። ግን ይሄ እኔ እንጃ ባለቤት ራሱ ነው የሚያስፈጨው እንጂ ትንሽ ያስፈራል። ግን ኢንሻአላህ መቼም ዝሮ ዝሮ አላስመዘንኩትም። ደግሞ ከተፈጨ በኋላ አላስመዘንኩትም። ያው ሳየው ግን እኔ እንጃ 10 ጣሳ አይመስለኝም ሳየው ማለት ነው። በጣም እንትን ይላል፣ ይቀንሳል ሲፈተግ
ተፈትጎ ደግሞ ተቆልቶ ሲሰፍሩት በጣም ብዙ ነው የሚሆነው። ሲፈጭ ግን ያን ያህል አይሆንም ማለት ነው። ብቻ እንግዲህ 10 ኪሎ ሳይሆን አይቀርም እንግዲህ ኢንሻአላህ። አለኩል ያህል ይሄንን የጤና ቀለብ አለ ያድርግላችሁ። ዋናው ጥራት ለራስ ነው። ውስጥን አጥርቷል ይሄኛል የሚለውን አስምረንበት ከሰራነ ሌላው ነገር እንዲያመጣጡ ይመለሳል። የሰው ነገር ማለት ነው። ሰው የሚለው ነገር ጊዜያዊ ማለት ነው። ያኔ ዋናው ነገር አላህ ይሄን ይለኛል ብሎ መስራቱ ነው። እና ሩዝም እንደዚሁ ገዝቼላታለሁ። ምርጥ ሩዝ ነው ይሄ። በስመቴ አይደለም ግን የውጭ ሩዝ ሆኖ የምንጠቀመው ማለት ነው። እና አሪፍ ሩዝ ነው። ያኔ ደብዘዝ ያለው ትንሽ ባትሪ ሎው እያለ ስለሆነ የቪዲዮ ችግር ነው፣ የካሜራ ችግር ነው። ከዛ ሁለት ጣሳ ምስር፣ በጣም ቆንጆ ምስር ገዝቼላታለሁ በ160 ብር። ይሄ ጣሳው አሁን 130 ነው ግን አይወጣም እያሉ ነው። 140 ብር ካልሆነ አይወጣም እያሉ ተወዷል ሩዝ ማለት ነው። ስኳር 5 ጣሳ ስኳር በ170 ብር የተገዛ ነው። እንደዚሁም ቡና 2 ጣሳ ቡና ነው ያለችኝ። 2 ጣሳ ቡና ተገዝቶላታል። ከዛ ይሄ ደግሞ አገሬ አተር ነው። በጣም ቆንጆ አገሬ አተር ነው፣ ጥርት ያለ። አሁን ለምሳሌ ይህ አሁን 1 ጣሳ በ310 ብር ሂሳብ ነው ብዙ ተከራክሬያት የተገዛው። ነቀዝ የበላው ምናምን ነገር 300 ብር ተቀቅ ያለ ይሸጣል፣ ግን 10 ብር ተብሎ አሁን ግን 315 320 እያሉ ነው ማለት ነው። ዲፍ ነው የተከካውን 400 አሉ። በጣም ከባድ ነው ያንን ከመግዛት ይህን መግዛት ይሻላል። የተከካው አሻን አንዳንድ ጊዜ የተከካው ኖርማል ጥርት ያለ የተከካው አይሆንም፣ ይቀላቀልበታል የሌላ ክክ ማለት ነው። ስለዚህ የሚሻለው ይህንን ዲፍኑን ገዝቶ ከቤቱ መካካት ነው የሚበልጠው። እና ድሩስ ደግሞ ከሁሉም አይነት አድርጌ ነው፣ ምክንያቱም እናቶቻችን የሚወዱት አለ የማይወዱት አለ። ስለዚህ ያኔ ቆንጆ ነገር ነው። አሁን ይሄ አሁን ኪሎ 800 ነው የሚሸጠው፣ ይሄ ደግሞ ኪሎ 2000 ነው የሚሸጠው፣ ይሄ ደግሞ ኪሎ 600 ነው የሚሸጠው። ስለዚህ እኔ ምን አደረኩላት? ከዚህ የግማሽ የ400 ብር፣ ከዚህ ደግሞ የ200 ብር፣ ከዚህ የ150 አጠቃላይ ስንት ሆነ? 750 ብር ሆነ። ያለብኝ አድሩስ ያው በኪሎ ስለሆነ 800 ብር ነበረ የተላከው የተባባል ነው። አድሩስ 750 ሲሆን 40 ብር ይሄንን ገዛሁኝ። ሳርጤስ በጣም ቆንጆ ሳርጤስ ናት። ይቺ ሳርጤስ ቅንጥስጥስ አድርገው ከይዝ ጨማምረው ሲያጨሱት በጣም ቆንጆ ነው። እና ይችን 40 ስገዛ 700 ስንት ነው የሆነብኝ? 750 ብር ሆኖ የለ ይቺን 40 ብር ስገዛ 10 ብር ተረፈኝ። 10 ብር ሲተርፈኝ ከዚህ ደግሞ ሌላ ድሩስ ነው። ያኔ እንግዲህ ሁሉ ሰው እኩል አይኖርም። የ10 ብር ብለው ከሚያስቆነጥሩት የ10 ብር ሀታነቶቻችን ይህንን ነው የሚገዙት። ያኔ እሷን ቤተሰቦች ቢሆኑም እንደዚሁ ሊሆን ይችላል። ያው እንደ እናቴ ነው የሚያያቸው አላሌለ እናቶቻችን ምንም ቢኖራቸው ምንም ቢል የሆነ በቃ አልሙሂም ይህንን በአስር ብር አሁን ከእንዲህ አይነቱ አይቆነጥሩም። ስለዚህ የአስር ብር ብሯን ለመሙላት መጥፎም በጣም አይደለም፣ ቆንጆ ነው። ተቀላቅሎ ይጨሳል። ከይህ 10 ብር ገዝቼ አጠቃላይ ይሄ ስንት ወሰደ? 800 ብር ማለት ነው። እና ይቺ ሳርዲስ በጣም ቆንጆ ናት። ሁሉንም ይዘው እንትን ትላለች እና አድሩስም አሪፍ አሪፍ ነው። ይሄ ይከሰከሳል ደግሞ የደቀቀ አይገዛም ስገዙ ማለት ነው። ምክንያቱም ያን ቡል ብሎ ያበቃል። ይሄ ግን ሽርፍ ሽርፍ ስታደርጉ ብዙ ነው የሚሆነው። በጣም አሪፍ ነው። ሀባይቢ እንግዲህ ይህንን ይመስላል። ይህንን ካልኳችሁ ዘይት፣ ቀጣይ ደግሞ ዘይትና 10 ኪሎ ዱቄት አላት ይችታችን። እሱን ማሳያችሁ ነው የሚሆነው። አበረታቶኝ ሀባይቢ አብሽሩልኝ። ኢንሻአላህ እንግዲህ እኔም እናንተን ማገለግላለሁ ያደርገኝ ማለት በዱንያ ላይ ሲኖር ጥሩ ስራ ሀላል ከሆነ ብንሰራ ኸይር ነው ብዬ አስባለሁኝ። ኢንሻአላህ እኔንም አበረታቱኝ። ያላሳየሁት ካለ እንግዲህ ልጆቹ በውስጥ እንነጋገራል። ኢንሻአላህ እንፈተዋል ብዬ አስባለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።